ይህ የአዲስ 1879 የታሪክ ማስታወሻ ነው። ወጣቱ የባንክ ባለሙያ ደበበ ሀብተ ዮሐንስ የቤተ መንግስቱን ስርዓት አያውቁም። ንጉሱን እጅ መንሳት እንዴት እንደሆነ የሚያውቁት ነገር አልነበረም። ዋናው በር ላይ ብዙም ችግር ሲያጋጥማቸው ወደ ውስጥ ዘለቁ። የቤተ መንግስቱ እልፍኝ አስከልካይ በንጉሱ አንደበት እንዴት አደርክ ሲሏቸው ጠብር ግፍ ብለው መሬት መሳም ሲገባቸው እንዴት አደርክ ያሏቸውን የእልፍኝ አስከልካይ ለመጨበጥ እጃቸውን ዘረጉ። የቤተ መንግስቱን ስርዓት በደንብ የሚያውቁ በስፍራው የነበሩ አንዳንድ ሰዎች በደበበ ሀብተ ዮሐንስ ድርጊት ሳቅ አፍኗቸው ነበር። እልፍኝ አስከልካዩ ደበበ ሀብተ ዮሐንስን ያውቋቸው ስለነበር የፈጸሙትን የስርዓት ጥሰት አይተው እንዳላዩ ሆነው አለፏቸው። ደበበ ሀብተ ዮሐንስ እቅዳቸውን ለጃንሆይ አስረድተው በማናቸውም ጉዳይ የሚረዳቸው ባልደረባ መደቡላቸው። ይህንንም ተከትሎ በ1956 ዓ ም የአዲስ አበባ ባንክ በ1 ሚሊዮን ብር ካፒታል በ11 ሠራተኞች ሥራውን ለመጀመር በቃ። በአጭር ጊዜ ውስጥ በሕዝቡ ዘንድ ከፍተኛ ተቀባይነት በማግኘት በተለያዩ የኢትዮጵያ ክፍሎች ቅርንጫፎችን በመክፈት ከግዙፍ የኢትዮጵያ መንግሥት ባንክ ጋር ተፎካካሪ ለመሆን የቻለው አዲስ አበባ ባንክ ሥራውን ሲጀምር ከ25 ብር እስከ 250 ብር አክሲዮን የገዙ 1800 ባለ አክሲዮኖች ነበሩት። ደበበ ሀብተ ዮሐንስ በየጊዜው የባንኩ ደንበኛና ባለ አክሲዮን ለመሆን እያደገ ሄደውን የባንኩ ሕዝባዊ ተሳትፎ መነቃቃትን አስመልክተው ሲናገሩ በየዓመቱ በንግድ ምክር ቤት በምናካሂደው የባለ አክሲዮኖች ስብሰባ ላይ አነስተኛ አክሲዮን የነበራቸው ሁሉ ፍጹም አስደሳች በሆነ የባለቤትነትና የመቆርቆር መንፈስ ሲመጡ እኮራ ነበር። እናንተ ያዋጣችሁት ገንዘብ ኢትዮጵያን ምን ያህል እንደምትረዳ አወቃችሁ አይደል? እላቸው ነበር ብለዋል። በርግጥም ድንቅ ታሪክ ሰርተዋል። ደበበ ሀብተ ዮሐንስ አልመውና ሐሳባቸውን ወደ እውነታ ቀይረው ያቋቋሙት የአዲስ አበባ ባንክ የአጼ ኃይለ ሥላሴ መንግሥት በወታደራዊ መንግሥት ከሥልጣን ሲወገድ ባንክና ኢንሹራንሶች በመንግሥት ሲወረሱ ደበበ ሀብተ ዮሐንስንም ያለምንም ጥፋት ደርግ ወደ ዘብጥያ ወረወራቸው። ለዓመታትም ለእስር ተዳረጉ። በዚህም የተነሳ ባንኩ በመንግሥት ሲወረስ የባንኩ አጠቃላይ ተቀማጭ ገንዘብ 5 ሚሊዮን ብር ደርሶ እንደነበር ይነገራል። ደርግ ከሥልጣን ከተወገደ በኋላም ደከመኝ ሰለቸኝ የሚያውቁት ደበበ ሀብተ ዮሐንስ የግል ባንኮች መሥራቹ 2 ተቋማትን በመመሥረት በኢትዮጵያ የታወጀውን የገበያ ኢኮኖሚ ሥርዓት ውስጥ ተዋናይ የሆኑ ኩባንያዎችን በማቋቋም በግላቸው ማኔጅመንት ኮንሰልታንሲ ኢንተርናሽናል የተሰኘ ኩባንያንና የኢትዮጵያ የሥራ ፈጣሪዎች ተቋም የተባለ ድርጅትን ከተለያዩ የህብረተሰብ ክፍል የተወጣጡ ባለ አክሲዮኖች ጋር በማደራጀት በኢትዮጵያ ከሚገኙ የግል ባንኮች አንዱን በማደራጀት ሥራ እንዲጀመር አድርገዋል። በዚህም በኢትዮጵያ ፈርቀዳጅ የንግድ ሥራ ባለሙያዎች አንዱ በመሆን ያለ እረፍት ጉልህ ሚናቸውን ሲጫወቱ ቆይተዋል። በማኅበራዊና በአገራዊ ጉዳዮች ላይ ንቁ ተሳታፊ የነበሩት የኢትዮጵያ የግል ባንኮች አባት በመባል ስያሜ ያገኙት አቶ ደበበ ሀብተ ዮሐንስ በባንክ ዘርፍ ለሀገራቸው ያበረከቱትን አስተዋጽኦ ከግምት ማስገባት የሁሉም ምርጫ የሆነው አቢሲኒያ ባንክ በስማቸው መታሰቢያ ቅርንጫፍ
ከፍቶላቸዋል እንዲሁም የኢትዮጵያ ንግድ ባንክም በስማቸው ቅርንጫፍ ሰይሞላቸዋል እኚህ አንጋፋ የባንክ ባለሙያ የኢትዮጵያ የባንክ እድገት ሲነሳ ስማቸው በግንባር ቀደምትነት ይነሳል ደበበ ሀብተ ዮሐንስ የባንኮች ሁሉ ፈርቀዳጁ አውራ አዲስ 1879 የባንኮቹን አባት ታሪክ እንዲህ ባጭሩ አቀረበው ታሪክ ሰርተው ታሪክ አኑረው ያለፉ ውዶቻችን ምን ግዜም ይታወሳሉ በትውልድ መካከል ከፍ ብሎ ስማቸው ይነሳል ስለሆነም በተሰማራንበት የሥራ መስክ ሁላችንም ለትውልድ ለታሪክ የሚጠቅም ሥራ እንስራ ኢትዮጵያን ከፍ ለማድረግ በተሰማራንበት የሥራ መስክ እንጣር እንበርታ ሁሌም እናሸንፋለን በሥራችን በላባችን በውቀታችን ወደፊት እንገሰግሳለን እንበል ድሉ ውጤቱ የኛ ይሆናል የሚሰሩ እጆች ሁሌም ያሸንፋሉ ለውዲቷ ሀገራችን ጠቃሚውን ሥራ እንስራ የሚጠቅመው ሰርቶ ማለፍ ነው በታሪክ እንደ ሰሪዎች የሚታወሱ የሉም አጥፊዎች አጥፊዎች ናቸው አልሚዎች ግን ሁሌም ይነግሳሉ ሁሌም ከፍ ይላሉ ከሥራው ጀርባ ማን ነበር ሲባሉ እነርሱ ይጠቀሳሉ ድንቅ ሥራ የምትሠሩ የአገር ልጆች በያላችሁበት ሰላማችሁ ይብዛ እጆቻችሁ ለልማት ይፍጠኑ ዕውቀታችሁ ለትውልድ የሚጠቅም ይሁን እንተባበር እንተጋገዝ እንደጋገፍ ከዚያም ከፍ እንበል ምድረ ቀደምቷን ኢትዮጵያ ከፍ እናደርጋት እናመሰግናለን ጀግኖቻችን ሁሌም እንዘክራለን ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ እናመሰግናለን እርሶም ታሪኩን ሰምተው ሲጨርሱ ዝ የሚለውን የጣት ምልክት ከተመቸው ይንኩት በእውነት አናስቸግሮትም ካልተመቸው ይተውት እናመሰግናለን በቀጣይ ታሪክ ተመልሰን እንገናኛለን አዲስ 1879